ሰላም እንዴት ናችሁ? ደህና ዋላችሁ ወይ? የአገሬ ልጆች እንኳን ደህና መጣችሁ። ሄሎ ጅጅጋ ዩቲዩብ ቻናል። እንግዲህ ዛሬ የማሳያችሁ የጠላ አጠማመቅ፣ የጠጅ አጠማመቅ እና የአረቄ። ይሄንን ስል ግን መጥመቁ ሳይሆን እቃውን ማለት ነው። በተለይ ለዚህ ሀገር ልጆች የኛን የድሮ ባህል የቅድመ አያቶቻችንን ለማሳየት ነው እንትኔ ለዚህ ሀገር ልጅ እና እንግዲህ የመጀመሪያው ትንሿ ገንቦ ትባላለች። ከዛ እንስራ፣ ከዛ ጋን፣ በጣም ትልቁ ጋን ነው የሚባለው። እችኛዋ ገንቦ ናት፣ ግን ያው ለልጆች ለማሳየት በቂ ናት። አረቄ ሲጠመቅ እዚህ ውስጥ ያው ፕሮሰስን እንትን ምንድን ነው ሌላ ዩቱብ ላይ ያለ እዚህ ውስጥ ይገባል ድፍድፉ። ከዛ በኋላ ይሄ በዚህ ውሃ ውስጥ የሚሄድበት ቀጋ ይባላል። ከዛ ይሸፈናል። ይሄ ሲሸፈን ድፍን ይደረጋል። ስንዴ ቦካና ዙሪያውን ይደረጋል፣ ይድፍን ይላል። ከዛ እሳቱ ቀስ ተብሎ ይለኮሳል። ልክ ከዚህ ውስጥ እንፋሎቱ ጠብ እያለ ይሄዳል። ይሄኛው አረቄ ማስቀመጫ ነው። እዚህ ጋር ድንጋይ ይደረጋል፣ እዚህ ጋር ይሄን ባንዴ ይደረጋል። ከዛ እዚህ ውስጥ ውሃ ይቀመጣል ማለት ነው። እዛ ውስጥ ጠብ እያለ ይወጣል ማለት ነው። ያ ማለት ቮድካ ማለት ነው። እና ያ አረቄ እና የመጀመሪያው በተለይ በጣም ጠንካራ ነው። ሁለተኛ ላይ እንኳን ቀነስ ይላል። የእሱ የሚጠመቅበት እንትን እዚህ ጋር ሸሮ አለኝ፣ የዱቄት እንትን አለኝ፣ ምንድነው ጌሾ አለኝ፣ የእንጨት አለኝ፣ ብቅል አለኝ ማለት ነው። ብቅሉም ያው ብዙ አይነት አለ። የበቆላ አለ፣ የገብስ አለ፣ የስንዴ አለ ማለት ነው። ለእንትን ደግሞ ለጠጅ ደግሞ ነጭ ማር ቀይ ማር በብዛት ሀገራችን በተለይ ወደ ኢርባባ አካባቢ ነጭ ማር ነው የሚያደርጉት። እና ከዚህ እንጨቱ ጋር ዩቱብ ላይ ሞር ታገኛላችሁ። እና እንደዛ ይጠመቃል። ጠላም ፊልተር ሲሆን በዚህ ይጠመዳል ማለት ነው። ይሄ ታስሮ ጆንየው በመሀልና ይሄ እንጨት መሀል ይደረግና ውስጡ ጠብ ይላል። በዚህ ይታሰራል። ያው ጠላ ይጠመቃል ማለት ነው። ጠላ 3 አይነት ጠላ አለ ማለት የአረቄ ጠላ አለ። በጣም ጣፋጭ ቴስቱ ነው። ፊልተር አለ፣ ንጽት ያለ በጣም ደስ የሚል ከለር ማለት ነው። እንደገና በድፍድፉም አሉ። እነዚህ ናቸው የጠላ ፕሮሰሶች ማለት ነው። እና አሁን ደግሞ ስለ አጠጣሉና እቃው። ይሄ ያው ጠጅ ነው። ይሄኛው ደግሞ ጠላ ነው። አሁን የጠጅ እቃ ይሄ ነው፣ ይሄ ነው። የጠላ ደግሞ እንዲህ አይነት ነው። የአረቄ ደግሞ ወይ እንደዚህ ወይ ሲኒ ነው። ይሄኛው የውሃ ነው። ጠጅ ሲጠመቅ ቆንጆ መሆን የሚታወቀው ልክ ከስር እንደዘቀጠ ነገር የለው፣ በንጹህ ማር ከሆነ ማለት ነው። ነጩ ማር በተለይ ባውር ግቡዞች ናቸው። እና ማለት ይሄንን እንዴት እንደሚጠጣ ለማሳየት ብርጭቆ እንደዚህ ነው፣ እንደዚህ አንይዘው። ስለዚህ የሚያዘው እንደዚህ ነው። ከዛ በዚህ በኩል እንዲንጠጣለን ማለት ነው። እንደዚህ አድርገን አንጠጣም። የሚጠጣው ባህሉ እንደዚህ አድርጎ ነው የሚጠጣው። እዚህ ጋር ሆነናል። ከዛ እዚህ ሊፕስቲካችን ካለ ተመልሰን ስጠጣ እዚህ ላይ ነው መሆን ያለበት። እንደገና የቀንድ ይሄ የቀንዱ ነው። ይሄም ደግሞ እዚህ ጋር እንይዘው መያዝ ያለብን እዚህ ጋር ነው፣ ወይም ወደ ታች አንወርድም። እዚች ጋር እንዲህ አድርገን እንዲህ እንይዛታለን። ከዛ ይሄንንም አርገን እንጠጣለን ማለት ነው። ስንመለስም እዚቹ ጋር ነው አፋችን የነካ ቦታ የምንጠጣው ማለት ነው። ጠላ ደግሞ እንዲህ ነው፣ እንዲህ አይነት ነው። ጠላው መሀል ላይ ነው እጃችን የምናረገው፣ ወይም እዚህ ጋር እናረገውም። ለምን ሙሉ ስለሚሆን እንዲህ እናረጋለን። ከዛ ይሄንንም አርገን እንጠጣለን ማለት ነው። አረቄ ደግሞ እቺ ናት። እቺንም ልክ እንደዚህ ነው የምንይዛት፣ እንዲህ አንይዛትም። ልክ እንደዚህ አድርገን እንጠጣለን ማለት ነው።
በሲኒ ከሆነ ደግሞ ልክ እንደ ቡና እንደዚህ እናደርገው። እንዲህ ከታች እናደርጋትና በተለይ ሴቶች በደንብ መጠንቀቅ አለብን። አድርገን እንጠጣለን። በተለይ አረቄ ምናምን ሲጠጣ ከጎን አረቄ ውሃ ይደረጋል ማለት ነው። ውሃም እንዲህ አንይዘውም። ለምን የእጃችን ፕሪንት እዚህ ላይ ሆንና ያስቀይማል። ስለዚህ በስነ ስርዓት እንደዚህ አድርገን እንዲጠጣለን ማለት ነው። አሁን ወደ ምግቡ ደግሞ እንሄዳለን። ምግብ ልጅ መታ ታስታጥባለች። እዚህ ላይ አስቀምጬው ነው እንዴት ታጠባለሁኝ። ምግብ ለመብላት የኛ ምግብ የእጅ አበላል ነው። ልክ ፒሳ፣ በቆሎ፣ የዚህ ሀገር በቆሎ እንደሚበላው በእጅ ነው የሚበላው። የኛም ምግብ እንደዛው ነው። ስለዚህ እንደዚህ እንድታጠባለሁኝ። እንዲህ አረጨው አይደረግም። እንዲህ አርግ ስታጥቤ እዚሁ ጋር ትንሽ ይቆያል ማለት ነው። እንዲህ አርጌ እዚሁ አደርጋለሁ ማለት ነው። ለጊዜው እዚህ አስቀምጣለሁ። ነገር ግን እዛ የጠረጴዛ ላይ አይቀመጥም። ሁልጊዜ እናቶች መሀረብ ይዘው ነው የሚመጡት። ሁልጊዜ መሀረብ እጃቸው ላይ አይጠፋም እና እንዲህ አድርገው ይዛሉ። ከዛ ምግብ ደግሞ ሲቀርብ ቀይ ወጥ ሁልጊዜ ሼር ይደረጋል። የቀረውን ግን ያው ድንች ወጥ አለኝ። እዚህ ጋር ድንች አረኩኝ፣ ሁለት ከሆነ እዚህ ድንች አረኩኝ፣ እዚህ ድንች አለ፣ እዚህ ዱባ አረኩኝ፣ እዚህ ጋር ዱባ አለ፣ እዚህ ጋር ጎመን አረኩኝ፣ እዚህ ጋር ጎመን አለ፣ እዚህ ጋር ስልጆ አረኩኝ፣ እዚህ ጋር ስልጆ አለ። እንደዚህ እያልኩኝ መቶ ከኔ ሼር አያደርግም። እዚህ ጋር እያሉ ይበላል። እንዲሄዱ አይበላም። እናቶች በጣም ይቆጣል። ድሮ ቅማይቶቻችን ማለት ነው። እና የሚያጎርሱም ከሆነ ያጎርሳሉ እንትን ይላል ማለት ነው። በብዛት ደግሞ ሽሮ ትኩስ ስለሆነ በድስት ነው የሚቀመጠው ማለት ነው። ዳቦ ደግሞ ይሄን ዳቦ እንዲህ ብድግ አድርገን በትልቁ ሳይሆን በትንሹ እንደዚህ ቆርሰን እንዲቀብተን የምንፈልገውን እንዲህ አድርገን እንዲህ እንበላለን ነው። ስንበላ ለአፋችን ይወጥ አፋችንን ከፍተን አንልም። ጀስት እንከታለን ብለን አፋችንን ዘግተን በአንድ በኩል በሁለት በኩል አይደለም፣ በአንድ በኩል እንደገና ቀርማዎቻችን እየበላን ውሃ እንጠጣን። ያን የሚያደርጉት በትንሽ እንድንበላ ነው። አለዛ ተነሱ እንደምንባለው እና ይሄን ይመስላል። እንደገና ሲቀመጡም እንደዚህ ብለው አይቀመጡም። ወደ ኋላ ሆነው እንዲያቀመጡም ልክ በመካከለኛ ሆነው እንዲቀመጣሉ። ይሄ መሀረባቸው አለ። ከዛ ይበላሉ። አንዳንድ ጠንካራ ስጋ ካለባቸው ቀስ ብለው እንዲህ አድርገው አውጥተው እንዲህ ይላል ማለት ነው። ከጨረሱ በኋላ ያው ታጠባሉ። እንደገና ደግሞ ጥርሳቸውን ለመፋቅ ሲፈልጉ ለማውጣት ልክ እንትን እንደምናረገው በእንዲህ አይነት ሳር ቀስ ብለው እንዲህ አድርገው ነው የሚያደርጉት። እንዲህ አፋቸውን ከፍተው አያደርጉም። አረጋሉ፣ ያስቀምጣሉ እዚህ ጋር እና እንግዲህ ይሄን ያህል የኢትዮጵያ ስርዓት አለን። እንደገና አፋቸውን እንዳይሸት ይሄ ናአና ነው። ናአና አፋቸውን ያደርጋሉ፣ ወይም የሻይ ቅመም እና ይሄን ይመስላል እንግዲህ። እነ ሳሮን በደንብ የተማራችሁ ይመስለኛል። እንግዲህ ያስት በቃ እንግዲህ አለቀ ማለት ነው። ያው እሺ እንግዲህ ደህና ሁኑልኝ። ጠጅ ሲሆን ደግሞ እውነተኛ ጠጅ እዚህ ጋር ድፍርስ አይሆንም፣ ደንበኛ ቆንጆ ነው። አሁን ይሄንን ስታዩት እዚህ ጋር ድፍርስ አለው። ደንበኛ ጠላ ግን የለውም። ደንበኛ የሚያምር ከለር ነው። በተለይ በዚህ አይነት ነው የሚሆነው በነጩ ጠጅ። እኔ ደንብ የምትባል ጠጅ የሚጠምቁ የውቤት እናት ዘመድ አሉ። በጣም ጎበዝ ናቸው። 3 አይነት ጠጅ ነው የሚጠምቁት። ጠንካራ አለ፣ መካከለኛ አለ፣ ለጋ አለ። ያ ለልጆች ነው ለጋው። እሱን
እሱን ይጠጣል። ከዛ ደግሞ አይብና ቅቤ ወይ በርበሬ ወይም ጣ ተለውሶ እሱን እየተበላ ያ ጠጅ ይጠጣል። ልጆች እንቱ በጣም ጣፋጩ ማለት ለጋው ነው የሚሰጠው። እሺ እንግዲህ ይሄን ይመስላል። ሆፕ የምትወዱት ይመስለኛል። እኔም ጥሩ ነገር ነው የሰራሁት። ደህና ሁኑልኝ። ላይክ፣ ሼር፣ ሰብስክራይብ ማድረግ አትርሱ።